ቀበሌ በጣም አስከፍቶኛል። በዚህ ሰዓት መውጣት አልነበረባቸው። እዚህ በር ላይ ነው ብርድ የቀጠቀጠን ሽንት የሚሸናበት ቦታ ላይ። እንባችሁ ነው በቃ ምንም ማንም ማለት አንችልም። ትህነግ ኢህአዴግ ተጭበርብሮ ከስልጣኑ ተወግዷል። በመተኩ ኦህዴድና ባዴን ፖለቲካውን እየመሩት ነው። ገና ኦህዴድ ብልጽግና ለይቶለት ወደ ጠቅላይነት አልመጣም ነበር። ወቅቱ አምስት የኦሮሞ ጽንፈኛ የፖለቲካ ድርጅቶች አዲስ አበባ የኦሮሞ ነጭ ሲሉ መግለጫ የሰጡበት የኢሉኝታ የለሹ ቀውጢ ፖለቲካ መጀመሪያም ነበር። ስለዚህ እኛ የኦሮሞ ድርጅቶች ፍኔ ትናንትም ዛሬም ወደፊትም የኦሮሚያ አካልና የኦሮሞ ህዝብ መኖሪያ ናት የሚል ጽኑ እምነት አለን። ፍኔ በታሪክም በህግ አግባብም የኦሮሞ ህዝብ ናት። ስለሆነም የኦሮሞ ህዝብ በፍኔ ላይ ያለው የመብት ጥያቄ በኦሮሚያ ላይ ካለው የሀገር ባለቤትነት የመብት ጥያቄ ተነጥሎ አይታይም። የአማራ ብሔራዊ ንቅናቄ አብን የሚወክለው ህዝብ የከተማዋ ታሪካዊ ባለቤት መሆኑንና በአሁኑ ጊዜም ከፍተኛ የኗሪው ቁጥር ያለው መሆኑን ጠቅሶ አዲስ አበባ ያንዲ ኦሮሞ ብቻ ነች መባሉን ተቃወመ። በተለይም ቀደም ሲል በአዲስ አበባ ሰፊ ማህበራዊ መሰረት የነበራቸው የዜግነት ፖለቲካ ቀንቃኞች ግን ጆሮ ዳባ ለበሳሉ። የአዲስ አበባ ወጣቶች ታፍሰው ጦላይ ሲጓዙ ዝማሉ። መገናኛ ብዙሃን ጭምር ተጠይቀው በአዲስ አበባ ጉዳይ ያላቸውን አቋም መግለጽ እንደማይፈልጉ ተናገሩ። በዚህ ወቅት የዛሬው የባልደራስ ለእውነተኛ ዲሞክራሲ ፓርቲ ወይም ባልደራስ ፕሬዝዳንት አቶ እስክንድር ነጋ ከወያኔ የግፍ እስር ቤት ወጥተው ወደ ጋዜጠኝነት ሙያቸው እየተመለሱ ነበር። ኢትዮፒስ ጋዜጣን ዳግም ማሳተም ጀምረዋል። የአዲስ አበባ ጉዳይ አንገበገባቸው። ዋሪው በከተማው ባይተዋር መሆኑ ደነቃቸው። ዛሬ በአዲስ አበባ ላይም ሆነ በመላው ኢትዮጵያ እየተፈጸመ ያለው መንግስት ሰራሹን መዋቅራዊ በደል ቁልጭ ብሎ እንዲታያቸው ለዘመናት የዳበረ የፖለቲካ ትንታኔ ልምዳቸው ጠቅሟቸዋል። በመሆኑም ጋዜጣቸው ላይ በመተንተን ዜናዎችን በመጻፍና በማሰራጨት ሰፊውን ህዝብ ባጭር ጊዜ ውስጥ ችግሩን ለማስገንዘብ በቂ ሆኖ አልታያቸውም። ነገሩ በሬ ካራጁ ሆነና
አቶ ለማ መገርሳና ጠቅላይ ሚኒስትር አብይ አህመድ የኢትዮጵያ ሙሴ እየተባሉ ይወደሱ የነበረበት ጊዜ ነው። በዚህ ሁኔታ ስለ ሰዎቹ ጸረ አዲስ አበባነት ማስረዳት እጅግ አድካሚ ነበር። አቶ እስክንድር በዚህ ተስፋ ሳይቆርጡ ለመጋቢት 1 ቀን 2011 ዓ.ም ምረት በአዲስ አበባ ጉዳይ ህዝባዊ ይተጠሩ ውይይቱን መስቀል አደባባይ ለማድረግ ቢጠይቁም አዲሱ መንግስት ከለከለ። ክልከላው ግን የመጀመሪያው አልነበረም። ከዚህ ቀደም ኮከብ መሳይ አርማ የሌለው ሰንደቅ ዓላማ ይዘው ታይቷል በሚል ወከባና ክልከላ ተፈጽሞባቸዋል። በብዙ ድርድር ስብሰባው ባልደራስ አዳራሽ ውስጥ ተደረገ። ለአዲስ አበባ ምን ይደረግ በሚል ርዕስ ደማቅ ህዝባዊ ውይይት ተካሄደ። በቦታው የተገኘውን ህዝብ እንኳንስ አዳራሹ ብዙ ጊዜ ህዝባዊ በዓላት የሚደረጉበት ግቢውም አልቻለው። በዚያው ዕለት በህዝብ ግፊት የአዲስ አበባ ባላደራ ምክር ቤት ተቋቋመ። ግፈኞች አንፈራ እኛ አንፈራ ብንሰራ እኛ ወኪል አዲስ አበባ ወኪል እናት ነው ማለት መስተዳደር አለ ግን ወኪል አይደለም ማለት በዚህ ምትስማሙ ከሆነ የእናንተ ወኪል ታጠቃለህ ከእናንተ ተሰጥቶ ፈልጋለሁ ብዙሃኑ የአዲስ አበባ ህዝብ ብዙሃኑ የአዲስ አበባ ህዝብ ምን እንደሚፈልግ እንገልጻለን ማለት ነው እናንተ ወክለ ማለት ነው ማስተዳደራችን ስለማይወክለን ይሄንን በሂደት እኔ እንደ መነሻ ሀሳብ ያስቀመጥኩት ነገር አለ እሱን አድምጣ ወደዛ እንሄዳለን። ምክር ቤቱ በእነ እስክንድር መሪነት ከተቋቋመ በኋላ የኦዴድ ብልጽግና መንግስታዊ ሸፍጦችን እግር በግር እየተከታተለ ማጋለጥ ጀመረ። ይሄን ለምናገር ይቀፈኛል ግን እውነታ ስለሆነ መናገር አለበትና በሀገራችን ላይ ያንጃበበው የጄኖሳይድ ጥቃት ያሳዝነኛል። ይሄ ምን ከአፌ ሻ ይቅርታ ከአንደበት የመውጣቱ ያሳፍረኛል ለት ነው ስለ ጄኖሳይድ መነጋገር ስለ ጄኖሳይድ አደጋ ለነነጋገር የሚገባን ህዝብ አይደለም። እኔ ማንም ህዝብ ይሄን ዲዘርቭ ያደርጋል ለማለት አይደለም። ማንም ህዝብ ስለ ጄኖሳይድ ለመነጋገር አይገባው መነጋገር አይገባው እዛ ደረጃ መድረስ መዝቀጥ የለበትም። ግን በተለይኛ በየ የምልበት ምክንያት አለኝ። ለረጅም ዘመን ይኖርና ቀርነንኛ ለረጅም መቶ አመት ተረተረት ነው ተረተረት መቶ አመት አይደለንም እኛ ለረሽም ጊዜ የረሽም ታሪክ ኖሮን አብረን መኖር የምንችል ህዝብ ነን። ባይ ናው በቃ it should have been taken for granted ምንም አይነት ጥያቄ ውስጥ ይገባ አይደለም እኛ አብሮ መኖር ብዬ ነበር ማሰብ ዛ ደረጃ ላይ ነበር መገኘት የነበረብን። ምን ቅድም እንደገና ይሄን ማነሳው ምን ሆነን ነው ምን ያህል بنዘግጥ ነው ዛሬ ስለ ጄኖሳይድ impending genocide የጄኖሳይድ threat አለ ብለን አጀንዳ ለማስያዝ ይቻላል ነው። አሁን በግፍ ቃሊቲ ስርቤት የሚገኙት የባልደራስ አመራሮች እስክንድር ነጋ
ስንታየው ቸኮል አስቴር ስዩምና አስካለ ደምሌ ብሎም ሌሎች በስራ ላይ የሚገኙ አምራሮች ዜጎች በማንነታቸው ተለይተው ከመኖሪያ ቤታቸው ሲፈናቀሉ አስቀድመው ደርሰዋል። ትልቁ ነገር ይሄ ሁሉ ወጣት ምትያማል ይበላው ምጣው ምንም የለው ምንም ማለት ተገራይ ተውጣ ምትለው እንኳን ማለት አንድ ብር የሚከፍለው ነገር የለም ወንድ ይሄ ሁሉ አመት ታግለን ምንም ነገር ያገኘነው ነገር የለም። እኛ እኮ መልቀስ ዛሬ አይደለም 2003 ጀምረን እያለቀሰን ነው ያለነው። አሁን ቅርብ ጊዜ ወልጅ አራስ ላይ ሆኜ ነው አራስ 15 ቀን አራስ ነኝ አድሚት እየጠጣውኝ ነው መጥቶ በላይ ላይ አፈረሱት። ይሄ ህዝብ ሁሉ ያውቃል ወጥቶ እባካቹ አራስ ናት ገና ደም እየፈሰሰ ነው ወዴት ይሄድ ይያሉት ልጆች ታናሾች እያለቀሱት ከክፍለ ሀገር የመጣ አረጋውያኖች ሜዳራ እያለቀሱ ይሄንን ፈረሳ ማቆም ነው ይሄንን ምናደርገው ድምጻችሁን ይዘን ወደ ዓለም አቀፍ ማህበረሰብ እንሄዳለን። ስለዚህ ይሄ አሁን ያጭር ጊዜ ግባችን ነው የረጅም ጊዜ ግባችን ግን በመርጫም ይፈታ ነው ግን ረጅም ጊዜ ግን መፍቴ ከስር መሰረቱ ያለውን ችግር መንፈታ በመርጫ ነው። ይሄች አራስ ልጅ ናት እና በእናታች ምንድነው እኛ ሀገራችን አይደለም ዜጋ አይደለም በዚህ በሽታ ጮኩኝ ፖሊሶች መጡ ማጅራቴን ይዞኝ አውጥቶ መኪና ላይ ጫነኝ ልጄን ማወጣው በካቴና አሰረኝ። ሴት ልጅ አትመታም ሲጀመር በክብር ነው የምትወጣው እኛ ግን ተቀጥቅጠን ተደብድበን ነው የወጣነው። እኔ አስም በሽተኛ ነኝ እንደገና ይሄ ያስኩል ልጅ 3 አመት ልጅ ነው ህመምተኛ ነው። ሜዳ ላይ ወጥቀን እዚህ ጋር ከልጆቻችን ጋር ብርድና ፀሐይ ዝናቡ እየተፈራረቀብን እላያችን ላይ እየወረደ ነው። የስምንት ልጆች እናት ነን እናትሽ አፈር ትብላ እናትሽ ትቃጠል ሰውን መንገደኛ ነው ሰፈርተኛ ነው ቀልባንቱ ተጾመኛ ሆነን የሚያስፈጥረን አራስ እንዴት ነው ጥላይ ዘሽ ዘገዳሪ ልጅ ቁም እየተባለች እናቴ ደግሞ ማልክስበት ቦታ አጣው። በከተማው ውስጥ የሚገኙ ቅርሶች ሲወድሙም የባልደራስ አምራሮች ቀድመው ደርሰዋል። አንዳንዶቹን ከመፍረስ አትርፈዋቸዋል። ማዘጋጃ ቤት ከንቲባው ጽፈት ቤት ሄደን ከንቲባው ጽፈት ቤት ጻሃፊ ናቸው መሰለኝ ወይዘሮ ሰላማዊት የሚባሉ እሳቸውን አሁን አነጋግረን መምጣታችን ነው። እሳቸውም ምናሉን ፕላኑ ይነካዋል ስለዚህም እንደምናቀው ወደ 7 የሚሆኑ ቅርስ ቤቶችን ይነካል ቅርስ ቤትም ቢሆን ይነሳል ብለው አረጋግጠውልናል። በጣም የባለውለታ የባለ ታሪክ ቤት ነው ይሄ ለኢትዮጵያ ልጆች በቅርስነት ከዛሬ 110 ምናምን አመት የተሰራ ቤት እንደዚህ አድርጎ ማስቀመጥ ለእናንተና ለእግዚአብሔር ትቻለሁ። ይሄ ለሀገሪቱ ቅርስ ነው እና ቱሪስቶች መጥተው የሚያዩት በዛን ጊዜ እንዲነበረው ይሰራ ዛሬ በዚህ ኩል የሚሰራ ቤት የለም። እንደ ቅርስ እንዲቆይልን እንፈልጋለን because ያስተማሩን እንደዚህ ስለሆነ ቅርስ ነው ይሄ ለሀገራችን ያስፈልጋል። ይሄ ማለት ምን ማለት ነው? ህግ የለም መንግስት የለም ቅርስስ ምንድነው ትርጉሙ? ያልገባው ህዝብ ነው ያለው ያልገባው መንግስት ነው ያለው። እንኳን ያገሬን የአሜሪካንን ሄሪቴጅ ተጠብቂያለሁ። እኛ እንዲህ ያለ ነገር እንኳን እንድናይ እንድንሰማ አያስፈልግም ነበር። መሬት አስተዳደር ተብሎ የተባለ እኔ እደግመዋለሁ ቢቀፈኝም ንግግሩ ምን ብለዋልን እስካሁን ስትበሉ ጉዳያችሁ ምንድነው ብሎ ከተናገረ በኋላ ከጠየቀን በኋላ ይሄን ያህል የሰራንበትን መስሪያ ቤት ይሄን ያህል የኖርንበትን ቅርስ ቤት በሶስት ቀን ውስጥ ውጡ ተብለን ይሄን ችግራችን ልናሳውቅ ነው የመጣ ነው ብለን ስንለው ያለን በቃ ምን ያስፈልጋል
ይሄን ያህል አመት ከኖራችሁ ስትበሉ ከኖራችሁ አሁን ደግሞ ሌሎቹ ይብሉበት። ይሄን አይነት አነጋገር ምን ማለት ስለምግብ ነው እንዴ ነገሩ? ይሄ ነው የከንቲባው ኦፊስ አቋም በየጠየቋል። አው ይፈርሳል። የናንተ ቤት ቅርስ አይደለም ተብለናል። ይሄ ቤት ይሄ ሁሉ ወረቀት ያለው ቤት ቅርስ አይደለም ተብለናል። ቅርሶቹንም ይጠብቅ ሴቶቹንም ይጠብቅ መንግስት እስኪመጣ ድረስ በንቃት ሁላችንም ዘበኛ ሆነን መጠበቅ እንዳለብን ለማለት ማንንም የፖለቲካ መጫወቻ መሆን የለበትም። ይቅርታ አርጉልኝ ኳስ አይደለችም እቺ ሀገር። ስለዚህ ይሄ ከተማ አስተዳደር ይሄንን የህዝብ ድምጽ ሳይሰማ በህገወጥ መልኩ አፈርሳለሁ የሚል ከሆነ የሚያፈርሰው የኢትዮጵያ ህዝብን ታሪክ ነው። ስለዚህ መልስ ይሰጣዋል። ህዝቡ መልስ ይሰጣዋል። ታሪኩን የሚጠብቅ ህዝብ አደባባይ ላይ መልስ ይሰጣዋል። በዚህ ሁኔታ እግር በእግር እየተከታተለ ሲያጋልጠው መንግስት የአዲስ አበባ ባላደራ ምክር ቤት እንቅስቃሴን ማገድ ጀመረ። በተለይም ጋዜጣዊ መግለጫዎችን እንዳይሰጥና ለዜጎች በደሎች ፈጥኖ እንዳይደርስ ተደጋጋሚ ክልከላዎችን፣ ወከባዎችንና አለፈ ሲልም እገታና እስራቶች ተፈጸሙበት። ምክር ቤቱ በሲቪክ ተቋምነት በመንግስት ለማስመዝገብ የተደረገው ጥረት አልተሳካም። ሰና የተባለው ሳተላይት የቴሌቪዥን ጣቢያም ለማቋቋም የተደረገው ሙከራም በመንግስት ተከለከለ። ይባስ ብሎ ጠቅላይ ሚኒስትሩ በእስክንድር ነጋ ላይ ጦርነት አወጁ። የፖለቲካ አቋም ያለው ሰው በግሉ ወይም በፓርቲ ተወዳድሮ ስልጣን ያዝ፣ ከዚህ ውጪ ግን ባልደራስ ባላደራ የሚባለው አይነት ጨዋታ የሚኖር ከሆነ በግልጽ ጦርነት ውስጥ እንገባለን። አሁን ባላደራ ባደራ እንደሚባለው አይነት ጨዋታ የምትጫወት ከሆነ ግን ግልጽ የሆነ ጦርነት ውስጥ እንገባለን። ለጦርነት እኛ ምላሻችን ጦርነት አይደለም። ዱላ ለሚያነሳብን እኛ ምላሻችን ዱላ ማንሳት አይደለም። ገጀራ ላነሱብን ምላሻችን ገጀራ ማንሳት አይደለም። የህዝብ ፍላጎት ጭምር ታክሎበት ባልደራስ የፖለቲካ ድርጅት ሆኖ ወጣ። ጥር 3 ቀን 2012 ዓ.ም ባልደራስ ለእውነተኛ ዲሞክራሲ ፓርቲ ባልደራስ በሐቀኛው ጋዜጠኛና የሰብአዊ መብት ተሟጋች እስክንድር ነጋ መሪነት በሆቴል ውስጥ እንዳይሰበሰብ በመንግስት ተከልክሎ በጎዳና ላይ ተመሰረተ። ምን ፈራረበት ፖለቲካ ድርጅት ሲያሚም ይሄ እውነተኛ ዲሞክራሲ በሀገራችን ላይ እንዳልቆመ የሚገልጽ መሆን አለበት። ከዚህ አኳያና ድርጊቱ ራሱ ተመጣጣንበት ጉዳይ ከተጠራጣሪ በላይ ስላረጋገጠልኝ ወደ ሌላ ነገር አልገባ። ስለዚህ ቀጥታ ወደ እናንተ ፍቃድ ነው የምትይዛችሁ። እንግዲህ አሁን የመጣንበት የፖለቲካ ድርጅት ለመመስረት የምናደርገው እንቅስቃሴ ትደግፋላችሁ አትደግፉም? የተለየ ሀሳብ ያለው አለ ወይ? ስያሜውን በሚመለከት አሁንም የተለየ ሀሳብ ካለ ሀሳቡን ማቅረብ ይችላል። የምናቀርበው አንድ ነው። አንድ አማራጭ ይዘን መጣን። እሱም ያለው ባልደራስ ለእውነተኛ ዲሞክራሲ ነው ያለው። እውነት እውነተኛ ዲሞክራሲ ስለሌለ ነው ዛሬ እዚህ ውጭ ቆመን ይህን ስብሰባ ለማድረግ ይህን የመስራች ጉባኤ ለማድረግ የተገደድ ነው እና ይስማማችኋሉ? በኢትዮጵያ የፓርቲ ፖለቲካ ታሪክ ውስጥ የመጀመሪያው ቀኝ ዘመን ፓርቲ ነው ባልደራስ። ኢትዮጵያን ገልብጬ እንደገና በኔ ልክ ካልሰራው ከሚለው ኦህዴድ ብልጽግና ጋር ተፋጠጠ። ለታሪክ ለቅርስና ለዜጎች እኩል ተጠቃሚነት ጠበቃነቱን ቀጠለ። በተለይም የፓርቲው ፕሬዝዳንት እስክንድር ነጋና የአደረጃጀት ጉዳዮች ኃላፊው ስንታየው ቸኮል ውሎ አዳራቸው ከግፉሃን ጋር ሆነ። በዚህ ሂደት ገዢው ኦህዴድ ብልጽግና አቶ ስንታየው ቸኮልን ብቻ በግፍ አስሮ ለወራት አሰቃያቸው። ከተፈቱም በኋላ ያንኑ እንቅስቃሴ አፋፍመው ቀጠሉ። አስቀድሞ በመቃወምና ማህበረሰቡን ለመብቱም ብሎ ለታሪኩ እንዲቆም በማድረግ
ጥቂት የማይባሉ ቅርሶችንም ከፈረሳ አድነዋል። እስክንድር ነጋ አዲስ አበባ ጓዳ ጓዳ ውስጥ እየገቡ ከመኖሪያ ቤታቸው በመንግስት የተፈናቀሉ ዜጎችን እሮሮ ተጋርተዋል። ለመፍቴውም ተንቀሳቅሰዋል። በጣም አስከፍቶኛል። በዚህ ሰዓት መውጣት አልነበረባቸው። እዚህ በር ላይ ነው ብርድ እየቀጠቀጠን ሽንት የሚሸናበት ቦታ ላይ ነው። ትምህርት ቤት የተዘጋልን ቤታችን ቁጭ በሉ አጥኑ እየተባልን ነው የተዘጋልን። ግን ማጥናትም ቁጭ ማለትም አልቻልንም። በቃ መጥፎ ስሜት ነው የተሰማኝ። በቃ መጥፎ ስሜት ታየሁን። በእናንተም ስም በሌሎች ደሃ በተገፉ ወገኖቻችን ስም ከልብ ላመሰግን ፈልጋለሁ። የኮሮና ወረርሽኝ ባደረሰው ቀውስ ምክንያት ሰርተው መብላት ላልቻሉ የአዲስ አበባ ነዋሪዎች እርዳታ አሰባስበው የሚቻላቸውን ያህል ለግሰዋል። ትርጉም ያለው እርዳታ አይደለም። እኛ ምሳሌነቱ እንደፈለግ ነው። ሌላ ሰው ጎረቤቱን እንዲያስብ የሰፈርተኛውን እንዲያስብ ነው የምንፈልገው። ስለዚህ ይሄን መልእክት ነው ማናስ ያስተላልፈን ያለ ነው እንጂ ለእናንተ ትልቅ እርዳታ አበረከትን ብለን አንናገርም። በአክብሮት ነው የምንጠይቀው እንዲቀበሉ። በጣም በትልቅ አክብሮት። እሺ እሺ ብዙኮ ነው ማለት በዛብኝ። እሺ በስቶብኝ ያለኝ እግዚአብሔር ይስጥልኝ። በዚህ ሂደት መንግስት በሽብር ክስ ሰበብ ወደ ነበሩበት ቃሊቲ ወይን ቤት ዳግም አስገብቷቸዋል። በተለይም አቶ እስክንድር ነጋና ወይዘሮ አስቴር ስዩም በወያኔ አሳሪነት ለአመታት በነበሩባቸው ክፍሎች ውስጥ ዛሬም በግፍ ታስረዋል። አቶ ስንታየው ቸኮል በአብይ አህመድ አገዛዝ ለሁለተኛ ጊዜ በእስር ቤት ላይ ይገኛሉ። ወይዘሪት አስካለ ደምሌም እንዲሁ በወጣትነታቸው በእስር ቤት ህይወታቸውን እየገፉ ነው። የፍርድ ሂደቱ ደግሞ በእጅጉ አስቂ ነው። ችሎቶች ሁሉ ብይን የማይሰጥባቸው የቀጠሮ ችሎቶች ናቸው። ለዛውም ቀጠሮቹ ሁሉ ምስክር ለማሰማት እንጂ የመጨረሻ ብይን ለመስጠት አይደሉም። ምስክሮቹ ከመጋረጃ ጀርባ ሳይቀርቡ ወይስ በግልጽ ችሎት የሚለው ነው ተደጋጋሚ ቀጠሮዎች እየተሰጠባቸው የሚገኙት። ታህሳስ 16 በኋላው ችሎት መጋቢት 29 ተለዋጭ ቀጠሮ ተሰጠ። በመካከለም የ3 ወር ከ15 ቀናት ክፍተት ነበረው። ይህ በራሱ ፍርድ መሆን የሚችል ረጅም ጊዜ ነው። በዚህም ከፍተኛ ሀገራዊ ቁጣዎች በመነሳታቸው ቀጠሮው እንዲያጥር ተደርጎ ነበር። ይሁን እንጂ አሁንም ያላንዳች ፍርድ ችሎቱ እየተጓተተ ይገኛል። በፌደራል ከፍተኛ ፍርድ ቤት የጸረ ሽብርና ህገ መንግስት ጉዳዮች ወንጀል ችሎት ምስክሮቹ በግልጽ ችሎት እንዲቀርቡ ወሰነ። ቀጥሎ አቃቢ ህግ ይግባኝ በመጠየቁ ጉዳዩን ወደ ፌደራሉ ጠቅላይ ፍርድ ቤት ይግባኝ ሰሚ ችሎት ወሰደው። ይህ ችሎት ይባስ ብሎ ተከሳሾቹና ዳኛዎቹ ፊት ለፊት የማይገናኙበት የፕላዝማ ችሎት ሆነ። ከሶስቱ ዳኞች መካከል
አንዱ ችሎት ባለመገኘታቸው ለመጋቢት 28 ተቀጥሮ የነበረው ጉዳይ ለሚያዝያ 6 ተሸጋገረ። ሚያዝያ 6 ደግሞ ፕላዝማው ተበላሸ ተብሎ ለሚያዝያ 15 ተቀጠረ። ዛሬም ሰበብ እየተፈለገ በቀጠሮ ላይ ቀጠሮ እየተደራረበ ይገኛል። ተከሳሾቹን ትተው ከፍተኛ ፍርድ ቤቱና ጠቅላይ ፍርድ ቤቱ እርስ በርስ በመከራከርም ወራትን እያጠፉ ነው። ይህ ባንድ በኩል ፍትህ ያለ እርስ በርሳቸው የህግ አግባብነትን ተከትለው የሚሟገቱ ለማስመሰል ሲሆን፣ ዋነኛ ዓላማው ግን የህሊና እስረኞች በምርጫ እንዳይሳተፉ ጉዳዩን እያጓተቱት መቆየት ነው።